ሸገር ካፌ ሸገር ካፌ ሸገር ካፌ በኢትዮጵያ የተካሄዱ የለውጥ ፍለጋ እንቅስቃሴዎች በተለይ ከ66 አብዮት በኋላ የመጡት አገዛዞች ለመሬትና ለብሔር ጥያቄዎች በሰጡት ምላሽ ዕውቅና ቢሰጣቸውም ዛሬም በኢትዮጵያ የህግ የበላይነትን ያረጋገጠ በተጠያቂነት ላይ የተመሰረተ ዲሞክራሲያዊ ብሔረመንግሥት ለማቋቋም አዳጋች ለምን ሆነ? ኢፍትሃዊነትን በመቃወም የተነሱ ጥያቄዎች አዲስና ተጨማሪ ችግር ይዘው መምጣታቸው ለምንድን ነው? ለሚለው እንዲረዳን ወደ ኋላ መለስ ብለን የኢትዮጵያ ብሔረመንግሥት ምስረታ ታሪክ ምን መሳይ እንደነበረ የማንነት የፖለቲካ ጥያቄዎች ለዚህም ደግሞ የትምርት ስርዓቱን አስተዋጽኦ በፌደራላዊና አስተዳደራዊ እንዲሁም አካባቢያዊ መንግስታዊ መዋቅሮችን ለዚህ ያደረጉትን አስተዋጽኦ ከወቅቱ የፖለቲካ ሁኔታ ጋር አዛምደን ለመወያየት በየውይይቱም ርዕሰ ጉዳይ ላይ በጥናት መስካቸው በጉዳዩ ላይ ትኩረት ያደረጉ ባለሙያዎችን ወደ ሸገር ካፌ እንጋብዛለን። ለዛሬ የሸገር ካፌ በእንግድነት ለዚህ ርዕስ የጋበዝነው የታሪክ መምህሩንና ተመራማሪውን አቶ ስሜነህ አያሌውን ነው። ስሜነህ በጣም አመሰግናለሁ እንደገና ስለተገናኘን። እኔም በጣም ደስ ብሎኛል። ለአንተ የተሰጠህ ርዕስ በኢትዮጵያ የብሔረ መንግሥት ግንባታ ታሪክ ምን መሳይ ነበር? የብሔረ መንግሥቱ የተፈጥሮ ባህሪው እንደዚሁም ላለመሳካቱ እስከዛሬ ድረስ ምክንያቶቹ ምንድን ናቸው? በሚለው ላይ እንደርደር ስሜነህ። በጣም ደስ ይለኛል ማዚ። እንዳልሽውም ማዚ የዘመናችን የፖለቲካ ቀውስና ምን አይነት ታሪካዊ መሰረት አለው ይሄ ቀውስ የሚለውን ነገር መረዳት አሁን ካለንበት ችግር ለመውጣት አይነተኛ ጥቅም እንዳለው አንቺም እንድንረዳ ይመስለኛል። እንግዲህ በዚህ ዙሪያ አንድ ነገር ማለት አስፈልጊ ይመስለኛል። ውነት ነው አንዱ ትልቁ ጉዳይ ያለው በኢትዮጵያ ብሔረ መንግሥትን የማቋቋም ትልም ፕሮጀክት ምን ያህል የተሳካ ነበር? ምን ያህል የተሳካ ነው? ያስከተላቸውስ መዘዞች ችግሮች አሉ በኢትዮጵያ ውስጥ? እና አሁን የምናያቸው በዚህ ወቅት የምናያቸው የፖለቲካ ውዥንብሮች ቀውሶች ከዚህ ጋር ያላቸው ግንኙነት ምንድነው? ተያያዥነታቸው ምንድነው የሚለው ላይ መነጋገር በጣም አስፈልጊ ይመስለኛል። ስለዚህ ይሄንን ጉዳይ ስናነሳ አንደኛ የማንነት ጉዳይ፣ የኢትዮጵያ ብሔርተኝነት ጉዳይ፣ በጣም የብሔር ጥያቄ ጉዳይ በጣም አስፈልጊ የሆነ ቦታ አይነተኛ ቦታ አላቸው ይያስባሉ። አንድ ባህልና ማንነት ላይ ያተኮረ የኢትዮጵያ ብሔርተኝነትን በሁሉም ላይ የመጫን እንቅስቃሴ በ20ኛው መቶ ክፍለ ዘመን የኢትዮጵያ ታሪክ አንዱ የፖለቲካ ሂደት መገለጫ ይመስለኛል። ዋና ከሆኑት ውስጥ ይመስለኛል። በዚህም የተነሳ በተለይም ከአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ ብሔረ መንግስትን የማቋቋም ስራው በጣም ተጠናክሮ የተሄደበት ሁኔታ እንደመለከታለን። ብሔረ መንግስትን ማቋቋም ሀገረ መንግስትን ከማቋቋም ጋር አንዳንድ ጊዜ ተምታቶ የሚቀርብ ይመስለኛል፣ ግን አንድ ነገር አይደለም። ምናልባት ኮንሴፕቹዋል ወይንም ጽንሰ ሐሳባዊ ጥራት በዚህ በሁለቱ አስፈላጊ ይመስለኛል። አዎ ብሔረ መንግስት ስንል ምንድነው? አንድ አይነት ብሔራዊ ማንነት ወይንም ካራክተር ጠባይ ያለው ብሔርተኝነት የማቋቋም ፕሮጀክት ወይንም ትልም ማለት ሊሆን ይችላል። ሀገረ መንግስት ግን በእንግሊዘኛው ስቴት ቢልዲንግ የሚሉት ነው። ስለዚህ ሀገረ መንግስትን ማቋቋም ነው ኔሰሰርሊ በአንድ ባህል ዙሪያ ማቋቋም ሳይሆን ሀገረ መንግስትን ማዕቀራዊ በሆነ ማቋቋም ማለት ነው። እና በኢትዮጵያ ውስጥ የተሞከረው ነገር ምንድን ነው? ብሔረ መንግስትን ማቋቋም። ይሄ ብሔረ መንግስትን የማቋቋም ደግሞ ጥረት አንድ ባህል ተወስዶ የሁሉም ኢትዮጵያውያን ባህል እንዲሆን ለማድረግ የተሞከረ ጥረት ነው። ይሄ እንግዲህ በተለያዩ አካባቢዎች ብዙ ችግሮችን መዘዞችን ሊያስከትል ይችላል። ምክንያቱም ምን ማለት ነው? አንደኛው ትልቁ ነገር ምንድን ነው? የተለያዩ በኢትዮጵያ የሚገኙ ባህሎች፣ ቋንቋዎችና ማንነቶች እንዳይጎለብቱ እንዲሁም እኩል እንዳይገለጹ ሊያደርግ ይችላል። ስለዚህ አሁን ለምሳሌ የኢትዮጵያ ማንነትን
በአይነተኛ መንገድ የሚገልጠው ተብሎ የሚታሰበው ነገር ሁሉንም ላያካትት ይችላል። ለምሳሌ በእስልምና ሃይማኖት አማኞች ዘንድ ተቀባይነቱ ምናልባት ዝቅ ሊል ይችላል። ለምሳሌ ሀዲያ ቋንቋ በሚናገሩ ሆንሶን ቋንቋ በሚናገሩና ባህል ያላቸው ሰዎች ዘንድ ራሳቸውን መመልከት የማይችሉበት ብሔራዊ ማንነት ሊሆን ይችላል። ይሄ ነው እንግዲህ ብሔረ መንግስት የማቋቋሙ ሂደት በጣም ብዙ ተግዳሮቶች ነበሩት ማለት ነው። መጀመሪያውኑ አስፈላጊ ነበር የሚልም ትልቅ ጥያቄ ማንሳት ይቻላል ከዚህ ጋር በተያያዘ ማለት ነው። ከዚህ ሌላ ደግሞ ምንድነው ይሄ ብሔረ መንግስትን የማቋቋም ሂደት አንዱ ያደረገው ነገር ምንድነው? ከኢትዮጵያዊ ብሔርተኝነት ሌላ ሌሎች ብሔርተኝነቶችን አከርካሪያቸውን የመምጣት እንቅስቃሴ አስከትሏል ማለት ነው። በተለይ ከአጼ ኃይለ ሥላሴ ዘመነ መንግስት በኋላ ይሄ ማለት ምንድነው? ለምሳሌ ኦሮሞ ብሔርተኝ አይደለም የትግራይ ብሔርተኝነት ለምሳሌ እነዚህን የመሳሰሉና ሌሎችን ብሔርተኝነት you know የሶማሌ ብሔርተኝ አይደለም እነዚህን አከርካሪያቸው መምታት ያስፈልጋል። ምክንያቱም እነዚህ አከርካሪያቸው ካልተመታ እነዚህ ብዛህነት ያላቸው ብሔርተኝነቶች ኢትዮጵያዊ የሆነ ብሔርተኝነት ሊያብብ አይችልም የሚል አመክንዮ አስተሳሰብ እና የፖለቲካ እሳቤ የሚገፋው አስተሳሰብ ነበር። እና ይሄንን ነገር ሊያመጣ ይችላል ማለት ነው። እንግዲህ ለምን አጼ ኃይለ ሥላሴ ላይ አለን የሚለውን እንደገና ማጠንከር ያስፈልግ ይሆናል። በጣም ነው። ለምን በዛን ጊዜ ከዛም ፍት የነበሩትስ እንግዲህ ከቴዎድሮስ ነው አይደለም የጀመረው የኢትዮጵያ አንድነት የሚለው አስተሳሰብ? ስለዚህ እዚኛው ላይ ይሄ የሆነው በምን ምክንያት ነው የሚለውንም አንድ ላይ ብታነሳው በጣም ጥሩ ነጥብ ይመስለኛል። እንደምታውቂው ማዓዚ ዘውዳዊው ጠቅላይ አገዛዝ በኃይለ ሥላሴ ጊዜ ይሄ ማለት ግን ከዛ በፊት ብሔረ መንግስትን የማቋቋም ፍላጎት አልነበረም ማለት ነው። ከኃይለ ሥላሴ ጊዜ በኋላ የሚሆነው ነገር ምንድነው? የስቴት ማሽኑ የሀገረ መንግስቱ ማሽን በጣም እየሰፋ የጎለበተ የመጣበት የፕሮፓጋንዳ ማሽኑ የጎለበተ የመጣበት በተለይ ከጣሊያን ወረራ በኋላ ትክክል በተለይ ከኢጣሊያ ወረራ በኋላ የትምህርት ስርዓቱ እየተስፋፋ የመጣበት የቋንቋ ፖሊሲ የወጣበት ዘመን መሆኑ። ከዛ በፊት ግን ለምሳሌ ከሚኒሊክ ጊዜ ጀምሮ ትሬስ ማድረግ ውሉ ልናይ እንችላለን። ይሄ ብሔረ መንግስት ሰሜናዊ ኢትዮጵያን በፈረንጅኛው አቢሲኒያ ብለው ሀበሻ ተብሎ አማርኛ ብዙ ጊዜ የሚባለው የሀበሻን አይደንቲቲ ወይንም ማንነት ማዕከል ያደረገ የኢትዮጵያ ብሔራዊ ማንነት የማቋቋም ሂደት እንመለከት ከሚኒሊክ ጊዜ ጀምሮ ለምሳሌ እና ያው የሚኒሊክ ዘመን በጣም እዚህ ጋር ማንሳት አስፈልጊ የሚሆነው የኢትዮጵያ ሀገረ ግዛት በጣም የተስፋፋበት ጊዜ በዚህ ጊዜ ስለሆነ ከዛ ጊዜ ጀምሮ የመጣው ነገር በጣም አይነተኛ አስፈልጊነት አለው ማለት ነው። ይሄንን ሁኔታ ለማረዳ እና ይሄ ነገር ይመስለኛል አንዱ ትልቁ ምክንያት እንዳልኩሽ የዘውዳዊ ጠቅላይ አገዛዝ የተቋቋመው ኃይለ ሥላሴ ስልጣን ከያዙ በኋላ እና አንዳንድ ጊዜ ከዚህ ቀደም ይሄ እንግዲህ ከዘመናዊነት ጋራም ከዘመና ጋራም እውነት በጣም አዎ እንግዲህ ኮንቬንሽናል የሆነው የተለምዶው ዕውቀት ዘውዳዊ ስርዓቱ ባህላዊ ነው ትራዲሽናል የሚለውን ማለት ነው በትምህርት ጥቅስ ውስጥ ያጅልኝና ባህላዊ ነው ተብሎ ይታሰባል። ግን እንዳልኩሽ የዘውዳዊ ጠቅላይ አገዛዝ ኢትዮጵያ ውስጥ አልነበረም ከኃይለ ሥላሴ ጊዜ። ይሄ ማለት ምን ማለት ነው? ኦቶክራቲክ የሆነ የዘውዳዊ አገዛዝ በኃይለ ሥላሴ ዘመን የተመሰረተ ሲያሜው ንጉሰ ነገስት ቢሆንም አዎ ባህላዊ የሆነውን ስቶ የሄደበት ነው እንግዲህ ሌሎች ነገስታት ነበሩ ትክክል በየክልላቸው ያንን ሁሉ የተቀለለ ለማለት ነው። አዎ ዘውዳዊ ስርዓቱ አልነበረም ማለት አይደለም። ከዛ በፊት እንዳልኩሽ ዘውዳዊ ስርዓት አለ። ግን ዘውዳዊ ጠቅላይ አገዛዝ ምንለው ምን ማለታችን ነው? ትልቁ ልዩነቱ ምንድነው? በዘመናዊ የሀገረ መንግስት ምስረታ ውስጥ ሊመጣ የሚችል የዘውዳዊ ስርዓት አይደለ እንደ ቀድም እንዳልኩሽ ስቴት ማሽን ይዞ ፕሮፓጋንዳ ማሽን ይዞ የመሳሰሉት ነገር አድርጎ የሰዎችን እንቅስቃሴ በጣም ሴንትራላይዝድ ሆነ ማዕከላዊ የሆነ አስተዳደርን የማቋቋም ጥረት በተወሰነ ደረጃ ስኬታማ የሆነ ጥረት። ይሄ ምን ያመጣል? የተለያዩ ጭቆናዎችን አንሊሽ ሊያደርግ ይችላል ሊያስከትል ይችላል የሚለው ነገር ነው። እዚህ ጋር በጣም አይነተኛ ቁልፍ የሆነ ኢምፖርታንስ ያለው እንግዲህ ይሄ የዚህን ወቅት ታሪክ ለፖለቲካ መደራጀት
ጥቅም ላይ በሚውልበት ወቅት የሚፈጠሩ ነገሮች አሉ። ወደዛ ከመሄድ በፊት ግን ይሄን ጠቅላይ አቀዛዝ በመቃወም የተለያዩ እንቅስቃሴዎች እናሳሉ። ከዛ ኢትዮጵያ የብሔር ማንነት ላይ ያተኩሩ የፖለቲካ እንቅስቃሴዎች እናሳሉ። ይሄንን በአንድ በጠንካራ ማዕከላዊ መንግስት ስር የነበረውን አወቃቀር ፈጽሞ የመለወጡ እንቅስቃሴ የሚጀምረው እርግጥ በ66 አብዮት እንቅስቃሴዎቹ ጎልተው ይመጣሉ። ግን ይሄንን የመለወጥ እንቅስቃሴ ደግሞ የሚካሄደው በኢህአድግ ነው። የዛሬ 30 ዓመት ግድም ይሄንን ሐሳብ የሚደግፉ ሰዎች እርስ በርሱ የተስማማ የተከባበረ ማህበረሰብ ይፈጥራል ይላሉ። በብሔር ማንነት ላይ የተመሰረተው አወቃቀር ራስ በራስ የማስተዳደርን ጥቅምን የብዙሃን ድጋፍ ያለው የፖለቲካ ስርዓት ለመገንባት ማስቻሉን ይናገራሉ። በሌላ በኩል ደግሞ የሚቃወሙት ይሄም ቢሆን አግላይ ነው ይላሉ። የጎሳ መፈላለግን ያስከትላል ይላሉ። የእርስ በርስ ግጭትን አልፎ መገንጠልን ያስከትላል ብለው ይላሉ። በድንበር በመሬት ጉዳይ ላይ የማያባራ ጭቅጭቅ ውስጥ ይከተናል ብለው ይሰጋሉ። ይሄ የዚህኛው መገለጫ ሆኖ ነገር ግን እስከዛሬ ድረስ ደግሞ እንደ ችግር ሆኖ የሚነሱት ነገሮች ያለፈውን ቀደም ሲል የጠቀስከውን ይሄ የጠቅላይ አገዛዝን ፖለቲካ በመቃወም የሚደራጁት ደግሞ ታሪክን እንደ ትልቅ ጉዳይ አድርገው ይዙታል። ምናልባት በታሪክ ላይ ያለን ቅራኔ እልባት መስጠት ያስፈልግ ነበር ወይ የሚል ጥያቄ ነው ላነሳልህ የምፈልገው። እስከዛሬም ድረስ እየተጓተተ የሚመጣው ያ የታሪክ ላይ ያለን ቅራኔ በአንድ በኩል ይሄ የአርበኝነት የነጻነት ትግል የአንድነት አድርገው የሚወስዱት ሰዎች አሉ። ቀደም ሲል የነበረውን የንጉሳዊ ጠቅላይ አገዛዝ ያልከውን እና የእድገት የዝመና አድርገው የሚወስዱት አሉ። በሌላ በኩል ደግሞ የጭቆና እና የመገለል አድርገው የሚወስዱት አሉ። ይህንንም አንድ ላይ አድርገ እንድታብራራው ፈልጌ ነው። ስሜነህ፣ ሰፋ አረኩት መሰለኝ። ያው የውይይቱ አካል ስለሆነ ምንም ችግር የለው። አንዳንድ የሚረሳ ነገር ካለ እንደገና እንመለስበታል ብለን ብዬ አስባለሁ። ትክክል ነው። በታሪክ ላይ ብዙ ቅራኔ አለ። እዚህ ሀገር የተለያየ የታሪክ ትንተና መኖሩ በራሱ ችግር አለው ብዬ አላስብም። ትልቁ ችግር ያለው ምንድን ነው? አንደኛው ወገን የሌላኛውን ወገን አመክንዮ አመለካከት ትንታኔ ለማዳመጥ ያለው ፍላጎት በጣም ዝቅተኛ መሆኑ በጣም ያሳስበኝ። እሱ ነው ትልቁ ችግር ያለ የሚመስለኝ እዛ ላይ። ይሄ ደግሞ በተለይ ደግሞ የኢትዮጵያ ብሔርተኞች ዘንድ በኔ እይታ ጎልቶ የሚታይ ይመስለኛል። የአካባቢ ብሔርተኝነትን ፓርቲኩላር ናሽናሊዝም የምንለውን አይነት የሚያቀነቅሩ የብሔር መብትን ጥያቄን የሚያቀነቅኑ ሰዎችን ከፋፋይ ናቸው፣ አፍራሽ ናቸው፣ የውጪ ተልእኮ አላቸው የሚል አይነት አስተሳሰብ እንደው ዝም ብሎ ጀነራላይዝድ የሆነ በገደምዳሜ ፍረጃ ነው የሚመስለው እንጂ ጥያቄዎቹን በደንብ ከመረዳት የሚነሳ አይመስለኝ። ይሄ ትልቅ ችግር ያለው ይመስለኛል። እና እውነተኛ ክርክር ያስፈልጋል ማለት ነው። አሁንም እነዚህ ክርክሮች በደንብ አልተደረጉም። በተወሰነ ደረጃ ተደርገዋል። አንዳንድ የሚያበረታቱ ምልክቶች አሉ በዚህ ረገድ። ግን ይሄን ያህል በሰፋ በላቀ መልኩ የማህበረሰብን አስተሳሰብ ኢንፎርም በማድረግ ደረጃ ይሄን ያህል የተደረገ አይመስለኝም። ይሄንን ካልኩኝ ዘንዳ አሁን ባለን ታሪካዊ አውድ ግልጽ የሆነው ነገር ቀደም እንዳልሽው ብሔረ መንግስትን የመስረት ትልም ክሹፍ የሆነ ይመስለኛል። ይሄንን አይ ቲንክ በግልጽ መነጋገር ያለብን ይመስለኛል። ሁሉንም ኢትዮጵያውያን ወይንም በኢትዮጵያ ውስጥ የሚሉትን ማህበረሰቦች ለማሳመን የቻለ የብሔረ መንግስት ምስረታ የለም አልነበረም። እና የዚህ የፖለቲካ ቀውሳችን መንስኤ አክቹዋሊ ይሄ ነው። የተወሰኑ ሰዎች መጀመሪያ ኢትዮጵያዊ ናችሁ ብሎ አንድ ክፍል ይነግራቸዋል፣ አይ እኛ መጀመሪያ ኢትዮጵያ አይደለንም፣ ማንነታችን እንትን ነው እንትን ነው እንትን ነው እንትን ነው ብለው አይደለም። ይሄ ማለት ምንድን ነው? ሰዎች ላይ በግድ ለመጫን ጥረት ተደርጓል ለረጅም ጊዜ፣ ለብዙ ዴኬድስ በዚህ ሀገር ውስጥ። ይሄ ነገር ግን እንዳልተሳካ እንደከሸፈ፣ ፕሮጀክቱ ህልሙ እንደከሸፈ የሚያሳይ ይመስለኛል። ይህንን መቀበል አክኖሌጅ ማድረግ ችግሩን ለመፍታት በጣም አይነተኛ የሆነ ኢምፖርታንስ አለ። ብዙ ጊዜ ግን ይህንን እንኳ ለመቀበል ከባድ ነው ለብዙ ሰው። ግን በጣም ግልጽ ነገር ይመስለኛል። ግልጽ ሆኖ ሳለ መቀበል አትቻለ። ቀደም እንዳልሽው ከአጼ ኃይለ ሥላሴ ወዲህ በተለይ ብሔርተኝነትን የሚያራምዱ የተለያዩ ብሔርተኝነቶችን የሚያራምዱ የተለያዩ ክፍሎች ኢትዮጵያ ውስጥ ተነስተዋል። እነዚህንም በኃይል ነው
በኃይል እርምጃ ነው ዝም ለማስባል። አንድ ጊዜ ወንበዴ ይባላል፣ አንድ ጊዜ ገንጣ ይባላል፣ አንድ ጊዜ ከፋፋ ይባላል። ግን ችግሩ ከምን መጣ ብሎ ወደ ውስጥ መመልከት፣ የብሔረ መንግስቱ ምስረታ ያሉበትን ህጻጾች ለማየት ለማውጣት በእነዚህም ዙሪያ ለመከራከር ብዙ ጥረት ይል። ስለዚህ ምን ይያልኩ ነው የአክኖሌጅመንት የመቀበል ችግር አለ። ይሄ በጣም አስፈላጊ መስለኝ። ይሄንን መጀመሪያ ተቀብለን መሄዳለን። ስለዚህ አብዮታዊ መንግስት ይሄን የመቀበል ችግሩ በማባራ ጦርነት ውስጥ እንድንገባ አድርጎናል። ይሄን መቀበል አለመቻል የሚገርምሽ ነገር፣ አሁን ለምሳሌ ከኢሃዲግ በኋላም ቀደም እንዳልሽው መዋቅራዊ የሆነ መፍትሄ ለመስጠት የዚህ የብሔር ጭቆናን ታሪካዊ የሆነ ኢፍትሃዊነትን ለማረም ለመቅረፍ የኢሃዲግ መንግስት ከፍተኛ መዋቅራዊ የሆነ ጥረት አድርጓል። አይደለም እንዴ? በብሔርና ብሔረሰብ ላይ የተመሰረተ መደራጀትና ፌደራላዊ መዋቅርን ማቋቋም ችሏል። ይሄ በጣም ኢምፖርታንት አይደለም? ያም ሆኖ ግን ለምሳሌ የዛሬ 2 አመት ተኩል ነው በፊት የመጣው ለውጥ ያመጣው ነገር አንዱ ምንድነው? የተወሰኑ የህብረተሰብ ክፍሎችን ጠባብ ብሎ ኢህአዴግ ፈርጇቸው በመኖሩ የተነሳ አሁንም ይሄ ቀውስ እስካሁን ድረስ እንዳለ በኢህአዴግ መንግስትም ቀውሱ እንደቀጠለ የሚያሳይ ምንም እንኳን አንዳንድ ትልልቅ መርታዎች ቢደረጉም በዚህ ረገድ ማለት ነው። እና ደግሞ ሌላው እንደምታውቁ ወደዛ ውስጥ እኔና አንቺ አሁን አንገባም እንጂ የፌደራሊዝሙ አንዳንድ ህጻጾችም ለዚህ ኮንትሪቢዩት አድርገዋል፣ የራሳቸውን አስተዋጽኦ አበርክተዋል። ስለዚህ በአሁኑ ወቅት ያየነው የምንገኘው ነገር ምንድነው? በሁሉም ዘንድ ቅቡልነት ያለው ኢትዮጵያ ማንነት ለመፍጠር ከመሞከር ይልቅ ኢትዮጵያ ማንነት ብሔርተኝነት እኛን አይወክልም አይገልጸንም የሚሉ ወገኖችን እንደ ከሃዲና ከፋፋይ መመልከት ብሎም የኃይል ምንጃ መውሰድ አሁንም እንዳለ እንመለከት ይመስለኛል። አሁንም ያለ ይመስለኛል። እንግዲህ ማዚ መታወቂያ ነው። በተለያዩ የመገናኛ ብዙሃን ያየነው ዊትነስ ያደረግነ ያለነው ነገር ምንድነው? አይ እኛ ኢትዮጵያውያን እኮ አንድ ነን፣ ብዙዎቻችን ቅይጦች ነን እና ስለዚህ እርስ በርሳችን ግጭት ሊኖረን አይገባም የሚል አስተሳሰብ አለ። ይሄ ምንም ክፋት ያለው ነገር አይደለም። ግን የብሔር ጥያቄ የተነሳበት አንዱ ትልቁ ምክንያት ሰዎች አልተዋሃድንም ብለው ስለሚያምኑ አይመስልም አይደል? ምንድነው ተዋህደንም ይያለ አንተ የዚህ ማህበረሰብ ክፍል አባል ነህ አንቺ የዚህ ማህበረሰብ ክፍል አባል ነሽ ተብለን እንገለላለን። ያንን መገለልና መድሎ ማስወገድ አስፈልጊ ስለሆነ የብሔር ፖለቲካን ማቀንቀን አለብን የሚሉ ሰዎች አሉ። ይሄ ጥያቄ ትክክለኛ ጥያቄ መስለኝ አይደል? አሁን ለምሳሌ ራሴን በራሴ ላስተዳድር ማንነቴ ይታወቅልኝ አው ዲፋይን ይደረግልኝ ከለሌ የሚሉ ናቸው አይደል ጥያቄዎቹ? አሁንም ትክክል ነው። አንድ ሰው እንደሚሉት ምንድነው መንደሩ የጋራችን ነው ቤቴን ግን ራሴ ላስተዳድር የማለት እኮ ጥያቄ ነው። ይሄ ነገር ለምን የማይገባ ነገር ይሆናል? ይሄ ነገር ቤቴ እኔንና የቤተሰቤን አባላት ነው ሊመስል የሚችለው እና እኛን የሚመስል አስተዳደር እናቋቁም በቤታችን፣ ከዛ ደግሞ መንደራችንን ደግሞ አንድ ላይ ሆነን እንቀባከብ የሚል ጥያቄ ብለው የሚያነሱ ሰዎች አሉ። ስለዚህ ለምሳሌ አንዳንድ ጊዜ ላልተጠየቁ ጥያቄዎች መልስ ምንሰጥ ይመስለኝ አይደለም። ማቅራዊ ለውጥ ከተደረገ በኋላም እነዚህ ጉዳዮች ለምንድን ነው የቅራኔና የርስ በርስ ግጭት ምክንያት ለምን ይሆናሉ ነው እንግዲህ ትልቁ ጥያቄ ይሆናል አይደል? ይሄም የሚሆነበት አንዱ ትልቁ ምክንያትም ይመስለኝ ለውስብስብ ጉዳዮች ቀላል መልስ ለመስጠት ስለምን ይሄንን ምልበት ምንድነው አንዱ ምክንያቴ የችግራችንን ግዝፈት በደንብ ምንረዳው አይመስለኝም። ያን ደግሞ ለመረዳት ድፍረቱ ከሌለ ራሳችንን ለመውቀስ እንግዲህ ሰባኪ አለምሰልና ንስሐ ለመግባት ማለቴ ነው በደላችንን ለማመን ድፍረቱ ከሌለን በስተቀር እንደዚህ አይነት መልስ ለመስጠት ከባድ ይመስለኛል። ምክንያቱም ችግሩ ታሪካዊ የሆነ መሰረት አለው፣ ፖለቲካ ኢኮኖሚ መሰረት አለው አይደለም? የማንነት የአጂቴሽን ፖለቲካ ምክንያት አለው። የከተማ መስፋፋት ትልቅ አስተዋጽኦ አለው። አሁን ለምሳሌ አሁን በዚህ ጊዜ የምናየው አንዳንድ የፖለቲካ ቀውስ ከዛ ጋር የተያያዘ እንደገና ደግሞ የአካባቢ ታሪካዊ ግንኙነቶች በአንዳንድ አካባቢዎች ውስጥ የተለያዩ ማህበረሰብ ክፍሎች ያላቸው
አካባቢያዊ ታሪካዊ ግንኙነት የሚያስከትላቸው ግጭቶች ባሉ። ስለዚህ ነገርየው አንድ መልስ አይደለም ሊያገኝ የሚችል። መልሱ መጠነ ሰፊ ዘርፈ ብዙ መሆኑን መረዳት አስፈላጊ። ታሪክን በሚመለከት ምን ማድረግ አለብን? የአካባቢያዊ ግንኙነቶችን በሚመለከት ምን ማድረግ አለብን? እንዳልከው የከተማ መስፋፋት አንዱን ይገፋል፣ አንዱን ያስገባል፣ አንዱን ያስወጣል። እነዚህ ሁሉ ግንኙነቶች እንግዲህ በደንብ መፈተሽ አለባቸው ነው። እነዚህ ሁሉ ካልተፈተሹ እንዴት አድርገን ነው መፍታት? አሁን ለምሳሌ የኢትዮጵያን ታሪክ በተመለከተ እንደምታውቂው የአንድነት ካምፕ ተብሎ የሚጠራው ክፍል የኢትዮጵያ ህዝብ እርስ በርሱ ተቻችሎ ተዋዶ እና ተዋህዶ ነው የኖረው። ተዋህዶ እንደኖረ ለብዙ ሰዎች ግልጽ ይመስለኛል። ይሄንን የሚክድ ብዙ ሰው ያለ አይመስለኝም። ግን አንዳንድ ጊዜ ትንሽ የምንፈልገውን ነገር ምናወራም ይመስለኛል አይደለ? ሁሉ ጊዜም ደግሞ ተቻችሎም አይደለም። የሀገሩ ታሪክ ከፍተኛ የጭቆና ታሪክም ነው። የዘውዳዊ አገዛዝ የበላይነት የብሔር ጭቆና በጣም ሰፍኖ የሃይማኖት እንደዚሁ አንዱ ችሎ ባይሆን ማለት ይሻላል ሊሆን ይችላል። እንደገና ደግሞ ሌላ ምንራሳው ነገር ማዚ ወጪም እኔና አንቺ በደም እናውቀው ይመስለኛል። ይሄን ነገር ሴቶች ከ51% በላይ ናቸው እዚህ ሀገር። የሴቶች የማንነት ጥያቄ የጭቆና ሁኔታ እዚህ ሀገር የፖለቲካችን አይነተኛ መሰረት ሆኖ አይተነውና ቃልን እዚህ ሀገር በጭራሽ አንዳንድ ምን ሰማቸው በጣም አሰቃቂ ነገሮች እየሰማን ነው አይደለ? በቤት ውስጥ የሚደረግ በደል በተለይ ጾታዊ የሆነ ጥቃት ምናምን። እና መጀመሪያ ምን ነው ምንድነው ከኢትዮጵያ ቢሽልና ጨዋነት ውጪ ሆደ አይመስለኝ። ሴቶች ይሄንን የሚሉ አይመስለኝም እዚህ ሀገር። ወንዶች ሊሉ ይችላሉ፣ ምክንያቱም ወንዶችን የሚመለከት አጥቂዎቹ ባላጫ ወንዶች ስለሆኑ ማለት ነው። እና ከኢትዮጵያ ባህል ውጪ ሆነ አይደለም ዝም ተብሎ ነው ነገር ስላልተነገረ አሁን ብርሃን ስላየ ነው። እና ይሄንን እነዚህ ነገሮች አክኖሌጅ ማድረግ በጣም ተገቢ ነው። ኢትዮጵያ ውስጥ የዚህ የአክኖሌጅመንት ችግር እጅግ በጣም ሰፊ ነው። እናገኘው አንዱ ትልቁ ምክንያት ይሄ ይመስለኛል። እንግዲህ አለፍ እንበልና ደግሞ እንደገና ከዚሁ ከፖለቲካ የማንነት ወቁልኝ የውቅና ይሰጠኝ ባህሌን ቋንቋዬን ክብር እንዳላችሁ ይታወቀልኝ የሚሉ ጥያቄዎች እና ይዚህ ማንነት ጋር አብረው ተያይዘው የሚቀርቡ ጥያቄዎች ላይ ደግሞ እንመለስና እንዳልከው ማንነት አንድ ብቻ አይደለም። ማንነት የተለያየ ማንነት አለ። ጾታን አንስተሃል፣ ምናልባት መደብም እንደዚሁ የተለያየ አይነት አለ። አዎ ጁስ ሊገባ ይችላል። መደብ ምናልባት የማንነት ጉዳይ ነው ላይ ባል ይችላል ይሆናል። የፖለቲካ ኢኮኖሚ የክላስ ጉዳይ አዎ አንዳንድ ሰዎች ሊሉ ይችላሉ። ግን ደግሞ ምናልባት ያንንም አብሮ ማየት አብሮ እሱ ጉዳይ በተናጠል የማንነት ውቅና ጥያቄ ብቻ ሳይሆን እንዳልከው የኢኮኖሚ ውስብስብ ጥያቄዎችም አብሮ ስላሉበት ለማለት ነውና እዚህ ላይ ደግሞ ሐሳብ ሰጥበት ደስ ይለኛል። ይሄ ብሔርተኝነትና ኢትዮጵያዊነትና እንደገና ደግሞ የብሔር ማንነት አዎ የኢትዮጵያዊነትና የብሔር ማንነት ፖለቲካ በዘመናችን ምን ይመስላል፣ በዚህ ወቅት በአሁን ወቅት ምን ይመስላል የሚለው ጥያቄ በጣም አስፈላጊ ነው። አንደኛው ነገር ኢትዮጵያዊ ማንነት ምንድነው ብለን ስንል ቀደም እንዳልነው አንድን ማንነት ማዕከል አድርጎ በሌሎች ላይ የመጫን ፕሮጀክት ወይንም ትልም የነበረው ነው። በ20ኛው መቶ ክፍለ ዘመን ብለን አቢሲኒያን ወይንም ሀበሻ የሚባለውን የማንነት በሌሎች ላይ በመጫንና ብሔረ መንግስቱ በዛ መልኩ ማዋቀር የዛ ፕሮጀክት ነውና ብዙዎችን ማሳመን አልቻለም ብለን ቀደም ተናግረን እና አንዱ መገለጫው የሚመስለኝ ምንድነው ያለውን አስተሳሰብ እንደው ምናልባት ትንሽ ማብራራት ያስፈልግ ይሆን? ያስፈልጋል። አዎ ኢትዮጵያ ማንነት ለምሳሌ በተፈጥሮ የሚጎናጸፉት ደመነፍሳዊ ሁሉ ጊዜ ቀዳሚነት ያለው ነገር ተደርጎ ይታያል እና ሰዎች ጊቭን ነው ማለት ነው። ስለዚህ እየተጠየቀ አይደለም ይሄ ነገር። አንዳንድ ሰዎች በተለይ የኢትዮጵያ ብሔርተኝነት አቀንቃኞች አንዳንድ ጊዜ የሚያስቡት በዚህ መልኩ ይመስላል። ሁሉ ጊዜ አላልኩኝም፣ የኢትዮጵያ ብሔርተኝነትን ሰፋ ባለመልኩ የሚረዱት ሰዎች አሉ። ግን ጊቭን የሆነ ነገር መጠየቅ የሌለበትና የማይጠየቅ እና ሁሉም ተላብሶት ተጎናጽፎት የሚወለድ ነገር ተደርጎ ይታሰባል። ይሄ ግን አይደለም። እንደ ማንኛውም አይነት የማንነት ፖለቲካ ወይንም ብሔርተኝነት የሚሰራ የሚፈጠር ነገር በዘፈን በትምህርት በፕሮፓጋንዳ በውዝዋዜ በመሳሰሉት መንገዶች የሚሰራ የማንነት አይነት እና የኢትዮጵያ ብሔርተኝነት የማንነት ፖለቲካ ነው። ከማንነት ፖለቲካ ውጭ አይደለም።
ለምሳሌ አንዳንድ ጊዜ ሰዎች ምን ይላሉ? የሰውነት ፖለቲካ ምናምን ይላሉ። ኢትዮጵያ ብሔርተኝነትም የማንነት ጥያቄ እና እንደው ምንድነው አንድ አይነት ኢትዮጵያ ማንነት የሚባላል? ሁላችሁም ብትቀበሉት ሁላችንም እንደው በሰላም እንኖራለን። ግን ይሄ ማንነት ማንንም የሚመስል ነው? ማንን ነው ዝም ብላችሁ ተቀበሉት የምንለው የሚል ትልቅ መሰረታዊ ጥያቄ አስነስ አይደል? ይሄ በጣም ኢምፖርታንት ይመስላል። የኢትዮጵያ ብሔርተኞች የብሔር ማንነትን የማንነት ፖለቲካ ብለው በክስ መልክ ሲፈርጁት መቼም ብዙ ጊዜ የሚሰማ ይመስለኛል። በጣም የተለመደ ነገርም ይመስለኛል። ስለዚህ እንዳልኩት ኢትዮጵያዊነትም የማንነት ፖለቲካ እንደሆነ መረዳት ተገቢ። ስለዚህ ፕራይመሲ ያለው ነገር ሁሉ ጊዜ ቅድሚያ ሊኖረው ከሌሎች ማንነቶች በላይ ሆኖ ቅድሚያ ሊኖረው የሚገባ ነገር እንደሆነ የሚያስቡ ክፍሎች አሉ። ይሄ ነገር ግን ምን ያህል የሚያሰድ አስተሳሰብ አመክን ይሆነው ብለን መጠየቅ መቻል አለብን። ይሄ የምልበት አንደኛው ምክንያት ምንድነው? ምታውቂው ይመስለኛል የዛሬ 6 7 አመት ይመስለኛል እኔ መጀመሪያ ኦሮሞ ነኝ የሚሉ ሰዎች ፐብሊክሊ ይናገራሉ። ከዛ በኋላ ኢትዮጵያ ነኝ ይላሉ ሰዎች። የኢትዮጵያ ብሔርተኛ የሆኑ ብዙ ሰዎች እዛ ጊዜ በጣም ተበሳጩ። እንዴ መጀመሪያ ኦሮሞ ነኝ ትላለህ? እና ስለዚህ ማን ምን አይነት ምንነት ሊኖረው እንደሚገባ የማዘዝና ሰርቲፊኬት የመስጠት ፍላጎት በጣም ሰፍኖ እናገኛለን። እንደውም ይሄ እኮ በተለይ ከኢህአዴግ በኋላ በዛን ጊዜ ፕሬዝዳንት መለስ ዜናዊ ብዙ ጊዜ በመጀመሪያ ስለ ኦሮሞነት በመጀመሪያ አማራ ከዛ ኢትዮጵያዊ ወይንም ሚለው አስተሳሰብ ብዙ ጊዜ ይደጋገሙ ይናገሩት የነበር ነው። እንዲህ አይነቱን አስተሳሰብ አጠንክረን ባለፉት 30 አመታት ውስጥ በደንብ አጠንክረን ይዘነው ነበር ወይ የሚለው አንድ ጥያቄ መስለኛል። ምክንያቱም አንዳንድ ሁኔታዎች ሲያጋጥሙ ለምሳሌ የኢትዮ ኤርትራ ግጭት በሚፈጠርበት ጊዜ ይሄ በጣም የተቀሰቀሰበት ይመስለኛል። ኢትዮጵያዊ ማንነትን እንደገና እንዳልከው ሙዚቃው ቅስቀሳው የመሳሰሉት ነገሮች እንደገና ሪአክቲቬት ይዘጉድዋል። አዎ እንደ ክብሪት እንደገና ተጭሮ እንደገና መድገም አይነት ነገር ነው። የበፊት የፖለቲካ ዲስኩርን እንደገና የማምጣት ሁኔታ እናያለን። በጣም ነው ደስ ያለኝ ይህንን ጉዳይ ስላነሳሽ። እዚህ ላይ አንድ ነገር ማለት እንፈልገው ነገር ምንድን ነው? ለምሳሌ የኢትዮጵያ ብሔርተኛ ነን የሚሉ ሰዎች አሉ አይደለም? እነሱንም ለምሳሌ አይ መጀመሪያ ትግሬ ናችሁ፣ መጀመሪያ ወላይታ ናችሁ፣ መጀመሪያ ሆንሶ ናችሁ፣ መጀመሪያ አማራ ናችሁ፣ ከዛ በኋላ ነው የኢትዮጵያ ብሔርተኛ የምትሆኑት ብሎ ለሰዎች ትእዛዝ መስጠትም እንደዚሁ ስህተት። ሁለቱም አብረው የሚመጡ ነገሮች ናቸው። አይሽ አሁን በጣም አሳሳቢ የሆነው ነገር ምንድነው? ሁለቱም ፕሪስክራይብ የሚያደርግ ጎራ ነው። በጣም ጽንፍ ይዞ ፕሪስክራይብ የሚያደርግ የሚያስ ልክ እንደ ዶክተር ማንነት እንደ ሐኪም ማንነት ይሄ ነው ብሎ የሚወስን እየሆነ ነው ትልቅ ችግር ውስጥ የገባል። አሁን ለምሳሌ የኢትዮጵያ ብሔርተኝነት ሰከንደሪ ነው በሁለተኛ ደረጃ የሚመጣ ነው ብሎ ሰው ላንቺ እንዴት ነው ሊነግርሽ ይችላል? አንቺ መጀመሪያ ኢትዮጵያ ብሔርተኛ ነኝ ካልሽ የራስሽ ሁኔታ ያንቺ አስተሳሰብ ነው አንቺ ነሽ የምትወስኝ። እኔ መጀመሪያ ወላይታ ነኝ ሆንሶ ነኝ ካልኩ እኔ ነኝ የምወስነው፣ ማንም ሰው ሊነግረኝ አይገባም። እና እንደው አንዳንዱ ነገር በጣም ውይይት እኮ አለመኖሩን ነው የሚያሳየው። ስለዚህ ሁለት ጽንፍ ይያዝና ሁሉም ፖዚሽን ሆኖ ይተጋተጋል። በመሃል ገብቶ ለመነጋገር እየሞከረ አይደል? ይሄ ነው ትልቁ ችግር። ስለዚህ አሁን ለምሳሌ በኢትዮ ኤርትራ ላይ ብለሽ አነሳሽዋል፣ እንዳልሹ ባንቺ ቋንቋ ሪአክቲቬት እንደገና ለመድገም ነው የተሞከረው። በደርግ ጊዜ ስንሰማቸው የነበሩ መዝሙሮች እነሱን ነበረ ስንሰማይ። ይሄም እኔኛ አይመስለኝም። ስለዚህ የኢትዮጵያ ብሔርተኝነት ሁሉንም እንዲመስል የማድረግ ስራ በጣም አስፈልጊ ነው የሚለው ነገር እንደ ሪሳይክል ማድረግ ዲስኩርን ለችግር መፍቴ ይሆናል ብዬ በጭራሽ አላስብም። ስለዚህ ይሄም መነሳቱ አስፈልጊ ስለሆነ ነው ልክ አንድ ጉዳይ ችግር በሚያጋጥም ጊዜ የምታነሳው አለመሆኑን ነው። አንዳንድ ጊዜ አሁን ለምሳሌ ካማላ ሃሪስ ጮህ ነው መጡ አይደለ? በአሜሪካ በዲሞክራቲክ ፓርቲ ፓርቲው በሚመጡበት ጊዜ ከህን የህንድ ጋዜጦች ህንዳዊ እናታቸውን ጠቅሰው ከጃማይካ ደግሞ ጃማይካዊ አባታቸውን ጠቅሰው በኩራት እንግዲህ ጻፉ አይደለ ስሜነህ? እንዲህ አይነቶቹ ነገሮች እንደው የዘመናችንንም ፖለቲካ አላባ አንድነት እንድታዩ ፈልጌ ነው። የማንነት የብሔር የዜግነት ጉዳይን እንዴት አጣጥሙ መሄድ ይቻላል የሚለውንም አብረህ በጣም አሁን ቀድም ካነሳነው ጉዳይ ጋር በጣም ተያያዥነት ያለው ጥያቄ ይመስለኛል ይሄ
ነገር አይደለ ማዚ የማንነት የብሔር የዘግነት ፖለቲካ ምን አይነት መልክ አላቸው እነዚህ እንደው የዘመናችን ፖለቲካ አላባውያን አንቺ እንደርሽ ብለልን ጠራቸው ምን ይችላል ይመስለኛል አንደኛ ብሔርና ማንነት የብሔር ጥያቄ ለምሳሌ የማንነትን ጥያቄዎች ሁሉ ሊተካ ይችላል ብለን ማሰብ መጠየቅ ያስፈልግ ብዙ የማንነት ጥያቄዎች አሉ የብሔር ጥያቄ ከሁሉም የበለጠ የማንነት ጥያቄ ነው ብሎ ያለ ማን እንደሆነ አላቅ ብሎም ያለ ካለ ማን ነው እሱ ገብቶሻል አላባባለ ማን ነው ይሄንን ያ እዚ ላይ ብቻ ማተኮር አለ እዚ ላይ ብቻ ማተኮር ይሄ አንድ ሌላ ችግር ይመስለኛል ሌላ ነገር ደግሞ ምን ሰባሁን የዜግነት ጉዳይ ስላነሳሽ ነው የዜግነት ፖለቲካ እናቀነቅናለን የሚሉ ክፍሎች ለምሳሌ አንድ የሚሉት ነገር ምንድነው የዜግነት መብት ሙሉ በሙሉ የሚከበር ከሆነ የማንነት የብሔር ጥያቄ አውቶማቲካሊ ይመለሳል ብለው ይላል አይደለም የብሔር ፖለቲካ አቀንቃኞች ሆኖ አንዳንድ ሰዎች ደግሞ መጀመሪያ ትልቁ ጥያቄ የብሔር ማንነት ፖለቲካ ችግር እለባት ካገኘ ሌላው ነገር ሁሉ ይከተላል ይላል ሁለቱም ጽንፎች መስሉኝ የነገሮችን ኮምፕሌክሲቲ ውስብስብነት በደንብ ያልተረዱ የፖለቲካ ትርክቶች መስሉኝ አስተሳሰቦችም ይመስሉኝ በዛ መልኩ ማለት ለምሳሌ ሁለቱም የሚስማሙት የዜግነት ፖለቲካንም የሚያቀነቅኑ ሰዎች የማንነት ፖለቲካንም የሚያቀነቅኑ ሰዎች የሚስማሙበት አንድ ነገር ቢኖር ምንድነው ለሁሉም የዜግነት መብት መከበር አለበት የሚለውን አስተሳሰብ ሁለቱም ቢያንስ በመርህ ደረጃ የሚስማሙ የሚቀበሉ ይመስለኛል የማንነት ጥያቄ ግን ሁሉ ጊዜ በዜግነት መብት መጎናጸፍ ብቻ የማንነት ጥያቄ ሊመለስ እንደማይችል ለምሳሌ የአሜሪካ ታሪክ በደንብ አድርጎ ያሳየን ያለ ይመስላል ጥቁሮች ባይናው ነፃ ወጥተው ከሌላው ሰው ሁሉ እኩል ሆኑ ነበር አይደለም አፍሪካን አሜሪካንስ አይደለም እንዴ እነዚህ ሰዎች የማንነት ጥያቄያቸው አልተከበረላቸው የዜግነት መብታቸው ኦፍኮርስ በህግ ደረጃ እውቅና አግኝቷል ምን ጥርጥር አለው ግን ችግራቸው መጠነ ሰፊ ነው የተለያዩ አድሎዎች አሉ ታሪካዊ የሆኑ አድሎዎች በጥቁሮች ላይ የተፈጸሙ ለምሳሌ ማለት እና ግልጽ ማሳያ ይመስለኛል አሜሪካ የዜግነት መብታቸው ተከብሯል የዛሬ 60 አመት አካባቢ ይመስለኛል ሲቪል ራይትስ አሜንድመንቶች ተደርገው ይሄ ሆነ ግን የቡድን መብታቸው የማንነት ጥያቄያቸው አልተመለሰም አሁንም የዜግነት መብት ስላገኙ ብቻ አውቶማቲካሊ ያ ነገር አልመጣላቸው ይሄ ግልጽ ይመስለኝ ይሄንን መረዳት መቻል ያስፈልጋል እና ለምሳሌ ዜግነት ማንነትን አይተካም ማንነት ሴትነት ሊሆን ይችላል አርብቶ አደርነት ሊሆን ይችላል ለማሳሰሉት ነው እነዚህ ማንነት ጉዳዮች ናቸው በህግ ደረጃ ዕውቅና ማግኘት እኩል መብት ማግኘት ማለት ይሄንን የማንነት የተለያዩ ኢንጀስቲሶች በማንነት ላይ የሚደርሱ ኢንጀስቲሶችን በአንድ ጊዜ ይመለሳል ማለት አይደለም ይሄንን መቀበል በጣም አስፈላጊ ይመስላል ልዩ ልዩነቱን መቀበልና ለዛ ደግሞ የተለየ ድጋፍ እንደሚያስፈልግ የተለያየ መፍትሄ የተለያየ ውይይት እንደሚያስፈልግ በጣም አስፈላጊ ነው። ይሄ የባገሪቱ ያሉትን አሁን ወቅታዊ የሆኑትን የፖለቲካ ችግሮች እንግዲህ ዛሬ ይሄንን ውይይት ጀመርን እንጂ በተከታታይ ሌሎች በተለያዩ ርዕሶች ላይ ሌሎች ውይይቶች ይካሄዳሉ። በአገራችን ያለውን የፖለቲካ ችግር ለመፍታት ምን መደረግ አለበት? ለዚህ መፍትሄ ሊያቀብሉ የሚችሉት ዘርፎች የትኞቹ ናቸው? ምናልባት በቅድሚያ ትኩረት ሊሰጣቸው የሚገቡት እንግዲህ ወደ 50 አመት ገደማ መልካም አስተዳደር ያለው መብትን የሚያከብር የህግ የበላይነት የሰፈነበት አገር የሀገረ መንግስት ግንባታ እንዲሳካ ካስፈለገ ችግሮቹን እንዳልከው በግልጽ መወያየት ምናልባት ይቅርታ መጠየቅም ካስፈለገ ይቅርታ የሚጠየቅበትን ግልጽ ውይይት የሚካሄድበትን መድረኮች መክፈት እና ከዛ በኋላ ደግሞ ይሄንን ለመፍታት ምን ዘርፎች አስተዋጽኦ ሊያበረክቱ ይችላሉ ቢለው ላይ ብንሄድ ደስ ይለኛል። ሁለተኛው ደግሞ ከዚሁ ጋር ተያይዞ የማንነት ጥያቄዎችን በፖለቲካ መንገድ ብቻ ሳይሆን ኢኮኖሚያዊ አውዱንም መመልከት እንደሚገባ የተጨቆኑ ህዝቦችን ነጻ የማውጣት ሐሳብ ነው አይደለ? እንግዲህ ከኢኮኖሚ ነጥሎ የማየት እንደማይቻል እንዲያውም የመደብን ማህበራዊ መዋቅርን አብሮ ማየት አያስፈልግም ወይ የሚለውን አይ በጣም ትልልቅ ጉዳዮች ነው ያነሳሹ። ስለዚህ የዘመናችን የፖለቲካ ቀውስ ለመቅረፍ መፍትሄ የሚሹ አንገብጋቢ ጉዳዮችና ዘርፎች ምንድን ናቸው ብለን መነጋገር አለብን።
ያልሹ በጣም በጣም አስፈላጊ ነው። ምክንያቱም ነገሩ በጣም ውስብስብ ስለሆነ ውስብስብነቱን ይዞ ነው ለመረዳት መሞከር የሚያስፈልገው። ጥሩ መጽሐፍ ያነበብኩ ምን ይሁን የታሪክ ሰውናት እንደው ይሄንን ከኛ ጋር ምን አገናኘው እንዳይሉ አርስቱና አንገናኝ እንደው ጭብጡ ግን ኢምፖርታንት መስሎ ስለታየኝ ምን ተላለች ጻፊዋ ታሪክ ምሁርናት እንዲሁም ደግሞ ጻፊም ነሽ ጋዜጠኛ በጣም ትልቅ ሰው ናት ጎበዝ ሰው ነች በጣም ምን ተላለች አንድ ቤት የድሮ ቤት ወረስን ከወላጆቻችን ከአንሴስተሮቻችን እና ቤቱ የተሰራበት መንገድ ነው እንዴ የተጣመመ ኮለን ቢም የመሳሰሉት መሰረቱ በደንብ ያልተደላደለ ምናምን ከሆነ ቤቱ ኖርሰነዋል እኛ አይደለንም ቤቱን የሰራነው ቤቱ ምናልባት የዛሬ 200 አመት ወይ 150 አመት እንደዚህ የተሰራ ሊሆን ይችላል ቤቱን ኮረስነው ግን የቤቱን ችግሮች ሁሉ አብረን ነው አይደለም ኖርሰን ስለዚህ ቤቱ ያሉበትን ችግር ካላወቅን ትላለች ካላወቅን ቤቱ ኮላፕስ ቢያረግ ቢፈርስ ተጠያቂነቱ በእኛው ነው ስለዚህ አንዳ ማወቅ አልፈልግም ሰላለም ብቻ እነዚህ ችግሮች እነዚህ ቶክሲንስ አይቀሩልንም ነው ምንድነው ብዙ ጊዜ ምንሰማው ነገር ኢትዮጵያ ውስጥ ምንድነው አባቶች አያቶች ያደረጉት ነገር የኔ ጉዳይ አይደለም የኔ ኃጢአት አይደለም የኔ ወንጀል አይደለም የሚሉ ሰዎች አሉ እነት ነው አይደለም ግን ቤታችን ውስጥ የሚሆነው ነገር ሁሉ ግን የኛ ኃላፊነት አይደል ስለዚህ የቤታችንን ስሪት ችግሮች ሁሉ መረዳት ያስፈልጋል አክኖሌጅ ማድረግ ያልኩት ቅድም በጣም አስፈልጊ መስለኛል ኢትዮጵያ በጣም በብዙ ኢፍትሃዊነት ላይ የተመሰረተች አገር መሆኗን መቀበል ግዴታ የመጀመሪያው ትምህርት ነው የመጀመሪያው ይሄ ግድ ነው እና ሁሉ ጊዜ ራሳችንን ለማታለል የምንጠቀማቸው ነገሮች አደገኛ ናቸው አይደል እኛ በጣም ደግዝብ ነን ጫዋነን ሲነኩን አንወድም እናምን አው ጥሩ ነው እንግዲህ ይሄ ሁሉ ነገር እንዳለን አልተራጠርም ኢትዮጵያ ውስጥ ያለው ምናልባት በተደጋጋሚ ለውጥ የሚካሄደው እዚህ ሀገር ላይ ይሄ የእንቢተኝነት መንፈስ መኖር ሊሆን ይችላል ጥሩ ነው ችግር የለውም አው ግን ደግሞ ሌላም ችግር አለ ኢፍትሃዊነትም አለ ብዙ ብሶትም አለ ብሶታችንን እርስ በርስ ካልተደማመጥ እንደ ሰው እርስ በርሳችን ካልተያየን ካልተዛዘንን እንዴት ነው እንዴት አብሮ መኖር ይቻላል ስለዚህ የታሪክን ነገር እኔ በዚህ መልኩ ነው መረዳት የምፈልግ እና ሴትዮዋ ያስገነዘበች ነገር ይሄ ነው የወረስነው ቤት ችግር አለበት የወረስነው ቤት ችግር የኛ ችግር ነው እኛ ላንሆን እንችላለን ችግሩን የፈጠር ነው አዎ ግን ቤቱም ያፈስ ከሆነ እኛ ላይ ነው የሚያፈሰው እውነት ነው ምናልባት ቀዳዳው አለበት ቦታ ላይ የሚተኙ ሰዎች እየተቸገሩ እኔ እንደሱን ችግርን ለማወቅን ሞክር እንጂ ቤታችን ምርጥ ነው ቆንጆ ነው ምንም ችግር የለበትም ማለት አያዋጣንም ነው ሌላው ብዙ ሰዎች እያነሱት ያሉት ነገር እንደምታውቂው ማዚ እንደው ዝም ብሎ እንደው ሜዳ ላይ እየወደቀ ያለ ነገር በጣም የሚያሳዝነኝ ነገር ምንድነው የአገራዊ መግባባ ጉባኤ እዚህ ሀገር ያስፈልጋል እየተባለ ስንት ጊዜው ነው ሲዋር እስካሁን ድረስ ይል እስካሁን ድረስ ይሄ ነገር ይል ብዙ የፖለቲካ ልዩነት ብዙ ብሶት ብዙ የኢኮኖሚ ኢንትረስት የፖለቲካ ኢንትረስት ያላቸው ክፍሎች ያሉበት አገር ነው ትልቅ አገር ነው ውስብስብ ችግሮችን ያዛገር እንዴት አድርገን ወደፊት ንቀጥን የሚለውን ነገር ለመወሰን የአገራዊ መግባባ ጉባኤ በጣም አስፈላጊ ነው ይላሉ ከተለያዩ እርስ በርስ ከማይስማሙ ሰዎችም የሚመጣ ጥያቄ ፕሊ ሮሮ ጫድ ለረጅም ጊዜ እስካሁን ድረስ ይሄ ነገር ግን በዚህ በአገራዊ መግባባት ላይ የሚሳተፉት የሚወያዩት እነማን ናቸው የሚለው ትልቅ ነጥብ ይመስለኛል የፖለቲካ ሊቃን ከሆኑ ተከክል ተመልሰን ዛው ችግር ውስጥ ነው መንገባ ህዝብ የሚሳተፍበት እንደዛ አይነት ጉባኤ እንዴት ነው የሚዘጋጀው የሚለው አስፈላጊነቱን እንተማመናለን የሚገርመው ነገር የሚያሳዝነው ነገር የፖለቲካ ሊቃኑ እንኳን ተሰብስበው ለረጅም ጊዜ ይሄንን ጉባኤ አላረጉት እስካሁን እሱም አልተሳካልንም ማለት ነው እሱ ግን በቂ አይደለም ነው አንቺ እያነሳሻለሽ ነጥቡነት እንዳልኩሽ ለምሳሌ የተለያዩ የፖለቲካ ድርጅቶች ይሳተፉበት ከዛ ባሻገር ግን የተለያዩ ህዝባዊ ድርጅቶችና ፍላጎቶችም መግባት አለ እዚህ ውስጥ መጠነ ሰፊ የሆነ ኮንቬንሽን ያስፈልጋል በጣም ብዙ ሰዎች ናቸው ይሄንን ነገር ይያሉ ያሉት አዎ እንደምታውቂው ይሄ ያለ ምርጫ ስልጣንን ለመውሰድ የሚደረግ ጥረት ነው እየተባለ ብዙ ጊዜ ሲጣጣል ይሄ ነገር ቆየ ለረጅም ጊዜ ምርጫውም እኮ ሌላ ጊዜ ይደረጋል ጥሩ ነው እሱም በጎን መደረግ ይችላል ምንድነው መሰለህ ይሄ አሁን በተለይ በህገ መንግስት ወቅት የነበሩትን ውይይቶች ጉባኤዎች
ሰው ተሳተፈበት የምትለው ህዝብ ተሳተፈበት የምትለው መድረክ ነበር ማለት ይቻላል። እውነት ያም ቢሆን በቂ አልነበረም። በጭራሽ የተወሰኑ የፖለቲካ አመለካከት ያላቸው ሙሉ በሙሉ ያገለለ ነው እራሱ። ሌላ ችግር ማለት ነው። እና ሁልጊዜ እንዲህ አይነት ነገር ስናስብ ከመሬት መነሳት ያስፈልጋል። ህዝብን ማወያየት ያስፈልጋል። ጥያቄዎቹ ምንድናቸው? ይሄ በስብሰባ አዳራሽ ውስጥ ብዙም ብሎ ጋቢውን ነጠላውን ለብሶ የሚቀመጥ አድማጭ እና ሌላው ከመድረክ ተናጋሪ የሆነበት ኤክሰርሳይዝ ነው ሁልጊዜ እዚህ ሀገር ላይ የሚደጋገመውና ያንን እንዴት ማካሄድ ይቻላል የሚለውን በደንብ ማሰብ የሚያስፈልግ ይመስለኛል። አለበለዚያ ተመልሶ እዛው ነው። ትክክል። ይሄ ደግሞ በውይይት ነው። አንድ ሊቅ ነኝ የሚል ሰው ተነስቶ እንዲህ ነው መደረግ ያለበት ስላለ አይደለም። ይሄ በውይይት መደረግ አለበት። ይሄንን ቻሌንጅ መውሰድ አለብን ሁላችንም። ብዙ ሰዎች ግን ጉዳዩን ይያሉ። እስካሁን ድረስ ግን አልተቻለም። አሁን የምትሰሚው ነገር ምንድነው? ለምሳሌ መጀመሪያ ህግ የበላይነትን ማስከበር ነው። ኦኬ፣ የህግ የበላይነትን ማስከበር አንድ ነገር ሊሆን ይችላል። ግን የፖለቲካ ክራይሲስ አለ እዚህ ሀገር። የፖለቲካ ቀውስ አለ። በህግ ብቻ አይደለም እሱ እንትን የሚለው። የፖለቲካ ጥያቄዎች አሉ። የኢኮኖሚ ጥያቄዎች አሉ። ይሄ ደግሞ በኮንቬንሽን አንዱ መንገድ ኮንቬንሽን ይመስለኛል ማለት ነው። ይሄ ግን አንዱ መንገድ ብቻ ነው እንደምታውቂው። ከዚህ ሌላ ቀድም ያነሳውትን ጉዳይ እያሳሰበኝ ስለሆነ መናገር ያለብኝ ይመስለኛል። በመገናኛ ብዙሃን የምንሰማቸው አንዳንድ ነገሮች አሉ። የመገናኛ ብዙሃን ላይ ያለው ዲስኩር ምንድን ነው? እኛን የሚነጣጥሉ የውጭ ተልእኮ የያዙ ክፍሎች የፈጠሩት ችግር ነው የአሁኑ የፖለቲካ ቀውስ ብሎ በዛ መልኩ መበየን በቂ አይደለም። በቂ አይደለም። የችግሩንም መሰረታዊ ስሩን ማግኘት አለመቻልና አለመፈለግም ጋር የተያዘ ይሄ ነገር እኔ በጣም ያሳስበኛል። ሪሳይክል የሚደረጉ ዲስኩሮች አሉ እዚህ ሀገር። ሪሳይክል የሚደረጉ ነገሮችን ሪሳይክል ማድረግ አይደለም የሚያስፈልገን፣ የችግሮቹን ውስብስብነት አይቶ ታሪካዊ የሆነ ስር እንዳላቸው መመልከት፣ እንዳልሽው ደግሞ ቅድም ፖለቲካዊ ስር እንዳላቸው መመልከት በጣም በጣም አስፈላጊ ይመስለኛል። ዶክተር ተካልኝን እዚህ ጋር ብናነሳው ደስ ይለኛል። እባክሽ ምን ይላል እሱ? ህዝብ ጥያቄውን ፍላጎቱን የሚገልጽበት ወቅት በለውጥ መካከል ባለችው ጊዜ ነው የሚለው ነገር አለ። ያቺን ክፍተት ሲያገኝ ነው ብዙ ጊዜ ያገኝ። ክፍተቱ ስለማይኖር ብዙ ጊዜ የአንድ መንግስት ስርዓት በአንደኛው ሊተካ ዝግጅት ላይ ባለበት በዚህ በትራንዚሽን ጊዜ ጥያቄዎቹን በሙሉ ህዝብ አደባባይ ይዞ ይወጣል። ፍትህን በራሱ መንገድም የሚያስፈጽምበት ወቅት ይችላል ይላልና እነኚህ እንግዲህ ጥያቄዎች ሰፊ ጥያቄዎች የሚወጡት በዚህ ጊዜ ነው። አሁንም ሁኔታው እንግዲህ ፈቅዶ ብዙ ጥያቄዎች ናቸው የሚወጡት። ከክልልሁን አንስቶ እስከ ብዙ አይነት ጥያቄዎች ይወጣሉ። እና እነዚህን እንዴት አድርገን ነው ዘላቂ በሆነ መልኩ መፍታት የምንችለው የሚለው ትልቅ ጥያቄ ይመስለኛል። እድሎች ነበሩ ከዚህ በፊት። የሽግግሩ ወቅት ትልቅ እድል ነበረ። ያንን እድል አልተጠቀምንበትም። ምክንያቱም ቅድምም እንዳልከው ከህገ መንግስቱ ማርቀቅ በፊት የነበረ አንድ አጋጣሚ ነበር። ያንንም አጋጣሚ የተወሰኑትን በማግለል እና አዳዲስ የፖለቲካ ሊቃን እንዲመጡ የማድረግና ያንን አጅቦ መንግስት የመመስረት ጉዳይ ቅድሚያ ስለነበረ እሱም ቢሆን እንኳን ተሳካም አይደለ? ትክክል። በመጀመሪያ ስንት ሰዎች ከዛ ወዲያው ወጡ። አዎ፣ ህገ መንግስቱ ሳይጸድቅ የወጡ ክፍሎች አሉ። አዎ። እና ትልልቅ ያለ ምንድነው የማይሳካው? እንግዲህ ምናልባት የፖለቲካ ምንድናቸው ነጋዴዎች የሚበዙበት ድርድር የሆነ ነው። ይሄ እንዳይሆን ምን መደረግ አለበት የሚለው በደንብ እንድናስብበት ያስፈልጋል ነው። በጣም እውነት ደግፋለሁ የምትለው ነው። በጣም እውነት ነው። እንዳልሽው ከስር መሰረቱ ነገሮችን ለመመርመር መሞከር ይሻል። ጣት ቀስሮ ከሌ ነው አንድ ክፍል አንድ ሁለት ወይ ሶስት ነው ካልፕሪቶች የሁሉንም ችግር ምክንያት አድርጎ ማየት መፍትሄ አይደለም። መሰረታዊ መፍትሄ ሊያመጣ የፖለቲካው የተደራጀበት መንገድም ሊሆን ይችላል። እንግዲህ አንድ ቡድን ላይ እንድታተኩር የሚያደርግ እውነት ነው። ግን የአንድ ጠላት መፍጠር ችግሩ ምንድን ነው? አንድ ጊዜ የኃይል እርምጃ መወሰድ ከተጀመረ በኋላ ነገሮች ማቆም የላቸው። ይህንን በደንብ መረዳት መቻል። ብዙ ጊዜ የኃይል እርምጃ አንድ ጊዜ ይመጣል። ህግ ለማስከበር ተብሎ ሊሆን ይችላል ይመጣው። አገር ዳር ድንበር ለመጠበቅ ተብሎ ሊሆን ይችላል። ከዛ በኋላ ተቃውሞ የሚያነሱ ክፍሎች ማፈኛ መንገድ ሊሆን ይችላል። እንዲህ አይነቱን ነገር ስር መሰረቱን መፈለግ ያስፈልጋል። ስለዚህ አሁን የችግሮቻችን ስር መሰረት ምንድን ናቸው? ቅድም እንዳነሳ ነው በደንብ ማለት
በተወሰነ ደረጃ የተወያየ ነው እና እንጂ የታሪኩ መሰረት በደንብ መታየት አለበት የሚለው አንዱ። ሁለተኛው ደግሞ ዘርፍ መታየት ያለበት የሚመስለኝ ምንድነው? መንግስታዊ መዋቅራዊ መፍትሄዎች ያስፈልጋል። እነዛ መፍትሄዎች ላይ በደንብ ማሰብ ያስፈልጋል። ለምሳሌ አንድ ያየነው ያለነው ነገር ምንድነው? አሁን እንግዲህ እንደምታውቂው ፖለቲካችን በማንነት ንቃተ ህሊና የሚዘወር ፖለቲካ ነው። የኢትዮጵያ ማንነት ፖለቲካ ይሁን ብሔርተኝነት ይሁን የብሔር ንቃተ ህሊና ይሁን ሁለቱም የማንነት ፖለቲካዎች ናቸው። ይሄ ነው ዋናው። እነዚህ ነገሮች ምንድናቸው? አንዳንድ ስኮላርስ ብዙ ጊዜ እንደሚያሳዩን በጣም ሪዳክሽኒስት የመሆን ነገሮችን ቀንሰው ነው የሚያዩት አይደለም? የነገሮችን ውስብስብነት በደንብ ላይዙ ይችላሉ ማለት ነው። እና የፖለቲካ ኢኮኖሚ ጉዳይ ለምሳሌ ከጭቆና ጋር በጣም የተገናኘ የኢኮኖሚ መሰረቱ ምን ይመስላል? አሁን ለምሳሌ ቀደም ትንሽ ለመጥቀስ ሞክሬ ነው የከተማ መስፋፋት ባለፉት 10 አመታት ትልቅ የፖለቲካ ቀውስ እንዳመጣ ግልጽ ይመስለኛል። አንዳንድ የከተማን የሚያጠኑ ሊቃውንት በተለይ አንድ ሊቅ ምን ይላል መሰለሽ? ከተማ መስፋፋት ይሄ የዘመናዊ ከተማ መስፋፋት በካፒታሊዝም ውስጥ ምን አይነት መልክ አለው ይላል። ምን ይላል? ምንድነው የሚያረጋው? የቤት ፍላጎት አለ ለምሳሌ የቤት ችግር እጦታ። የቤት ችግርን ለመፍታት ምን ያደርጋል? ችግሩን ከዚህ ቦታ ይወስደውና ሌላ ቦታ ላይ ይተክለዋል። ችግሩን አይፈታውም። እዚህ ጋር የነበረውን ችግር ወደዛኛው ይወስደዋል። አሁን ለምሳሌ በኢትዮጵያ ውስጥ ይሄ ምን ማለት መሰለሽ የሚመስለኝ የገበሬ መሬት እየተነጠቀ ለከተማ ሰው መሬት ይሄ ምንድነው ሊያመጣ የሚችል? ይሄን አሁን በኢትዮጵያ ደረጃ የከተማ መስፋፋት ፖለቲካ ኢኮኖሚ ፖለቲካው ላይ የፖለቲካ ቀውሱ ላይ ፖለቲካው ላይ ያሳደረው ተጽዕኖ ምንድነው ብለን በደንብ እያጠናን አይመስል አይደለም? ይሄንን እያየን አይመስል? እንደውም ይሄ ጥያቄ በተለይ በአዲስ አበባና አካባቢው የነበረው ችግር ለዚህ የተቃውሞ እንቅስቃሴ ዋና መነሻው ነበር። በሌላ በኩል ደግሞ ምናልባት ይሄንንም ታነሳው ይሆናል በአዲስ አበባ ውስጥ የነበሩ መንደሮችን የማጽዳቱ መንቅስቃሴ እውነት ነው። እንደዚሁ ግን በተደራጀ መልኩ እነዚህ ማህበረሰብ ክፍሎች በተደራጀ መልኩ ቆመው የተቃውሞ ሐሳባቸውን ሊያቀርቡ አለመቻላቸው ነው። እንግዲህ ምናልባት ያኛው ለመደራጀት አመቺ ይሆናል። በገጠር አካባቢ ያለው የአርሶ አደር መሬት መወሰድ ለመደራጀት አመቺ ነው። የከተማ ኗሪዎች ግን የሚደራጁበት ተቋም አልነበራቸው። አዎ። ስለዚህ አንስተህ አጽድተህ መበተን ትችላለህ በየቦታው። አዎ። ለምሳሌ ብዙ ሰዎች ከዚህ አንጻር አሁን ካልሾ አንጻር ብዙ ሰዎች መሬታቸው ማሳቸው በነበረበት ቦታ ላይ በጥበቃነት በቤት አገልግሎት ውስጥ ተሰማርተው ናገኝ። ሀገሩ ከፍተኛ የሰው ብዛቱ እጅግ በጣም እየጨመረ ነው። የወጣቱ ክፍል እጅግ በጣም ከፍተኛ ነው። በአፍሪካ ዙሪያ የሥራ አጥነቱ ጉዳይ እጅግ በጣም ከፍተኛ ነው። ስለዚህ እነዚህ የፖለቲካ ቀውሶች ከነዚህ ኢኮኖሚያዊ ዴሞግራፊያዊ ነገሮች ጋር ቀጥተኛ ቁርኝት ግንኙነት ግን አሁን ምን ይያልን ነው? እንዴት ነው እየበየን ነው ያለ ነው ያለውን የፖለቲካ ቀውስ? ከሌ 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 የሚባሉ ጥፋተኞች አሉ። ሁሉም ነገር እነሱ ላይ መደፍደፍ አለበት። በጣም ሲምፕሊስቲክ ነው። በጣም የሚረዳ ነገር አይደለም እንደዚህ አይነት ነገር። ይሄን ሁሉ ጊዜ ሲደረግ ኖሯል እዚህ ሀገር። እስቲ አሁን የተሻለ ሌላ ነገር እስቲ ለማድረግ እንሞክር ብለን መሞከር አለብን። መንግስታዊ መዋቅራዊ መፍትሄዎች የማወቅ ፍላጎት ብቻ የሚመራው ነገር አይደለም። ፕራክቲካሊ ሆነ ኢምፖርታንስ አለ። ተጋምደን እህትና ወንድም ሆነን የኖርነን ጎረቤት ነን የሚለው ነገር እኮ እውነት ነው። እህትና ወንድም ግን ወንድማማች ግን ይበዳደላል። በመካከላቸው በደል ካለ ያንን በደል መቀበል ያስፈልጋል ነው ጥቁት። እና የትምህርት ስርዓታችን ላይ ምናልባት እንግዲህ ወደፊት በመናደርገው ውይይት ዘርፎቹ ብለን ካልናቸው ውስጥ የትምህርት ስርዓታችንና መዋቅራችንን እንደገና መፈተሽ ያስፈልጋል። የትምህርት ስርዓታችን ላይ አንድ ትኩረት ሊሰጠው የሚገባ ነገር ይሄ ነው። እንግዲህ ታሪክን በደንብ የሚረዱ የሚያስቡ ተማሪዎችን ዝም ብለን እንደው ፕሮፓጋንዳ የምንመግባቸው ሳይሆኑ በነጻነት ሊያስቡ ሊመለከቱ የሚችሉ የነገሮችን ውስብስብነት መረዳት የሚችሉ ተማሪዎችን ማፍራት እጅግ በጣም ወሳኝ ይመስለኛል። ምክንያቱም ፖለቲካው በወጣቶች እጅ ስር ነው አሁን በአብዛኛው ስትመለከቱ። እውነት ነው። እውነት ነው። አዎ። ማለት እንግዲህ የመንግስት ስልጣን ይዘው ላይሆን ይችላል፣ ግን የፖለቲካውን አካሄድ በጣም እየቃኙት ይመስላል ወጣቶችና እንደው እነሱን ዝም ብለን ኢንካልኬት እናርግ ምንድነው ይሄ? እናንቃቸው አይደለም። የማንቃት ስራ የኢንዶክትሪኔሽን ስራ አይደለም። ትምህርትን እንደ ኢንዶክትሪኔሽን ሜካኒዝም ማሰብ ያለብን አይመስለኝም። የማንቃት ስራ አይደለም። እውነትን አክኖሌጅ የሚደረግበት ሰዎች ተማሪዎች አንዱ ሌላውን እንዲያከብር ማድረግ
የሌላውን ቋንቋ ባህል እንዲማር ማለት ኤምፓቲ ወይንም ረህራህን የሚያስተምር የትምርት ስርዓት ማቋቋም የመሳሰሉት ነገሮች በጣም ወሳኝ መስሉ እንጂ የፕሮፓጋንዳ ኮንዲዩትስ ማድረግ ምንድነው ቱቦ ማድረግ አይመስለኝም። እና ብዙ ጊዜ ሚዲያውና ትምርት ስርዓቱም የዚህ መሳሪያ ተደርጎ ነው የኢንዶክትሪኔሽን መሳሪያ ተደርጎ ነው በመንግስታት እየታያል። ይሄ ጥሩ ነገር አይመስለኝም። ስሜነህ በጣም አመሰግናለሁ። ተከታዩ ውይይታችን ምናልባት የትምርት ስርዓቱ ላይ እንደገና ደግሞ ዕውቀትንና ትምርትን በሚመለከት ይሆናል። ለዚህ እንግዶች ጋብዘናል አድማጮቻችን። ለዛሬው ስሜነህ ነበር ከኛ ጋር የነበረው። በጣም አመሰግናለሁ ስሜነህ። አድማጮቻችን ከኛ ጋር ስለነበራችሁ ደግሞ እኛ በጋራ እናመሰግናችኋለን። ሸገር ካፌ ሸገር ካፌ ሸገር ካፌ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።